سلام لاتشو عندو لمن لاتشو لنا لاتشو آمين آمين كبر لي يسوسيو ما جين دوانا زيادة بركوت يا سوستان سوستان يا الفكرو دمو تهيوات نوران بتينا سلام من دعنا لما تعيت بقتنا يقول لك يا بيري يه بيري شرنا نونجين ديو يمشي على جلاد سو سلا فلا جز لا تمني يمي هون جلاد يا بيري سيادر تو بيشا يمي هون جلنا يا بيري نجيك على جيا سكنا بيري دد دعنا كنا تكارا يا بيري سلا ساتي يا بيري كارا سوست بوثان او ميهدو ذي سويدن يوتو غوري نبار كوين هون الزيني نيكست ويك لغمو وميونا ومونا سوستا تشونغا عمد نگر نورا مادرق ياسبوت يتلايا ينگر على النقر ميهنن عمد نگر بزويدن لالو كبدوسان أصبحت بيجي ملسا لوبيينو يمتلوت. نا كليلا قامنا من يسمع شو سنقول كله سونو من الماتيس. أديس بيهون نقوليلا سونو نانتا كا من تجريل لو بيمسلينا. إذا بيركال نو. سوستيم على فيم أمستيم. إذا بلا بيبال من تجريل لو. يمسل لقاني متكمل إسكون درس. بني وستيم ولا ودسو. يتلاقي أيام لك تتلاقي أيام قطع لما نقدر على ص إحنا نوعد نقدر لما سجبت الدنيا بيجنوا في غير الدنيا مكرر كيف صرت النار دنا مرت دوالة كروس زيابير ملاك أجن النار بتهج بكرستوس يسوس لقي تهجن النار لما دهني تهجن سن يجي قادر جن النار مسجنا حتى بهيوت أمورهن بتينا نورهن بسلام نورهن ندنا دكمو بندزي عينت لما تجنا يتشلنا ملاك أشين زي بيروي تمسك تلزي جيزي تمسك تلزي بوتا تمسك تلزي تمشان شوني تا تمسك بزي بفيت سلام لنوصل ياندن داتشي تمسك ملاك أشين زي بيروي بكتو سؤال مدينة نكا كرال أبيتو بسم الله لكن إني على المو يمي مار منفس يمي سما منفس يمي أستورد المو منفس ستة كبرس زي أبي روي بكاله تتكامي وتشند النوع أرتا أنا قارين سمين مردا في متشيلان تنهنا ترى دامزن بريتام يسوع كريستوس لمن كبر كله عن تيبه أي يسوس كريستوس آمين ما أدري كيف مفعلته إسرائيل إننا بيت كريستيان بمعنى أصغر لجارة تشيني هونو نجارة تشين لأن نسون لينيا يهونو يجذابير هونا توجه كل تشينغا نسونغا إنيانغا عندي هون يمن قارتش ونتو تشالو نسون لما سايتنو مفلق النزيان سهزبوش عند ماستماريا لنيان عند ماستماريا عدد كنسو يمن ماراتشون تكيس نقروش عنو لتصوصت يمي همو نقروش لما سايتنو يمن وكا مسافون دمينا قر ولتاتشنين يابرهام لجوشنا ولتاتشن يا إبراهيم إسحاق يا قوم اللي جوتشن من يسوس تسويج يقول لاتشين من أباطوش ناتشو ينسوا أباطوش ناتشو بس دا يبي تفسر يا دموع أباطوش ناتشو بمنفس بس عفون دسونه يميلو رومي مغرف أرات رومي مغرف أرات كتر أسرع عندنا أسرع ولت سنانة بن دزيلا
ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው፣ ለተገረዙትም አባት እንዲሆን ነው። ይኸው ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ነው። ለተገረዙ ላልተገረዙ፣ ለተገረዙ የሚላቸው እነሱን ነው፣ ላልተገረዙ የሚለው እኛ ከአረማውያን ወገን የሆነውን ነው። የሁለታችንም አባት ነው። ሁለታችንም የእግዚአብሔር የቃል ኪዳን ሕዝብ ነን። ሁለታችንም የእግዚአብሔር የቃል ኪዳን ሕዝብ እነሱ ይሄ ብሉይ ኪዳን የምንለው ኪዳን የተሰጣቸው ሕዝብ ናቸው እንደምታውቁት። እኛ ደግሞ አዲስ ኪዳን የተሰጠን ሕዝብ ነን። እዚያ ብሉይ ኪዳን ውስጥ የተለያዩ ሌሎች ኪዳኖችም አሉ። ለአብርሃም የተገባ ኪዳን አለ፣ ለሙሴ የተገባ ኪዳን አለ፣ ለዳዊት የተገባ ኪዳን አለ። ብሉይ ኪዳን ስንል ግን በአብዛኛው ለሙሴ የተሰጠውን ኪዳን ለሙሴ የተሰጠውን ኪዳን ነው። በክርስቶስ የተፈጸመውን ኪዳን ነው ብሉይ ኪዳን የምንለው። ግን እነዚህ ሶስት ኪዳኖችም ደግሞ አሉ። የሌዋውያን ኪዳን የሚባልም ኪዳን አሉ። ብዙዎች ውስጣቸው ብዙ ኪዳኖች አሉ ልላችሁ ብዬ ነው። ግን ዋናው ብሉይ ኪዳን የሚባለው ለሙሴ የተሰጠው ኪዳን ነው። እና ሁለታችን የቃል ኪዳን ሕዝብ ነን። እኛ ደግሞ አዲስ ኪዳን የሚባለው ነው ያለ አዲስ ኪዳን ማቴዎስ 26 27 ላይ ጌታ ኢየሱስ ክርስቶስ ይህንን ኪዳን ነግሮናል። ማቴዎስ 26 27 ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። እሱ ነው አዲስ ኪዳን የምንለው፣ በክርስቶስ ደም የሆነው ኪዳን እና ቤተ ክርስቲያን የዚህ ኪዳን ተቀባይ ናት። እግዚአብሔር ነው ኪዳን የሚሰጠው እና አማኞች በክርስቶስ የምናምን ሰዎች ነን ይሄን ኪዳን የተቀበልን። ሁለታችንም ባለ ተልእኮዎች ነን። ሁለታችን የጋራ የሚያደርጉ ነገሮች ናቸው። ሁለታችንም ባለ ተልእኮዎች ነን። እነሱ ሲጠሩ ሚሽን ነበራቸው። እግዚአብሔር ዓላማ ነበረው እነሱ ሲጠራ እኛንም ሲጠራ ዓላማ አለ። ዓላማዎቻችን ሞር ኦር ሌስ ተመሳሳይ ናቸው፣ አንድ ናቸው። የእነሱን ዓላማ ዘጸአት 19 ላይ ታገኛላችሁ። ዘጸአት ምዕራፍ 19 ቁጥር 4 እስከ 6 ያለውን ላንብበው። እስራኤልም ልጆች እንዲህ ብለህ ንገር ብሎ በግብፃውያን ያደረጉትን በንስርም ክንፍ እንደተሸከሟችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ከግብፅ ከወጡ በኋላ በሶስተኛው ወር ወደ ሲና ተራራ እግር ስር ከመጡ በኋላ እዚያ አሳረፏቸው። እግዚአብሔር የተናገራቸው ነገር በንስር ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። ግብፅ እኛንም እንደሱ ነው ያለ፣ ከዓለም ያወጣን እንደሱ ዝም ብለን አወጣን። ዓለም ዝም ብላ በደስታ አጨብጭባ አለቀቀች። የዓለሟ ገዢ የሆነው ዲያብሎስን ዝም ብሎ አለቀቀ። እግዚአብሔር
እኛ የምናውቃቸውንም የማናውቃቸውንም ብዙ አስደናቂ ነገሮች ብዙ ተአምራት አድርጎ ነው ከመንጋጋው ፈልቅቆ ወደ ክርስቶስ ያመጣ እና እነሱ ለምን እንዳመጣቸው ነው እዚህ የሚነግራቸው ከአዛብ ሁሉ የተመረጠ ርስት ሆኖልኛላችሁ የካህናት መንግስት የተቀደሰ ህዝብ ነውልኛላችሁ የካህናት መንግስት ምን ማለት ነው ካህናትም ነገስታትም ማለት ነው ካህናትም ነገስታት ይሄ የክርስቶስ ኦፊስ ነው ይሄ የክህነትና የንጉስነት ኦፊስ የክርስቶስ ኦፊስ ነው ሌላ አንድ ቀርባል የነቢይነት ኦፊስ አለው ግን እሱን እዚህ ጋር አይጠራ ሁለት ሁለቱንም ኦፊስ ነው ይሄ እንደዚህ እንድትሆኑ ካህናት ትሆናላችሁ ካና አገልግሎት አለ በሌሎች ሰዎችና በእግዚአብሔር መካከል የሚገቡ ማለት ነው እግዚአብሔርንና አጥያተኞችን ሰዎች የሚያገናኙ ማለት ነው የሚያማልዱ ማለት ነው የሚያስተራርቁ ማለት ነው በዚህ ነው የጠራዋቸው እንደዚህ ተሆኑልኛላችሁ ነው የሚላቸው አንፎርቹኔትሊ አልሆኑ እነሱ እንደምናውቀው ሳይሆኑ ቀሩ እንግዲህ ልንፈርድባቸው አንችልም እነሱ ያለፉበትን መንገድ እኛ አላለፍንም እኛ ምን አልፈበት ሌላ አለ እነሱ ያለፉበት ሌላ አለ ለምን እንደዛ ሳይሆኑ ቀሩ ብዙ ጊዜ ስብከት እንማርባቸዋል አይደለም እነሱ ብዙ ጊዜ ስብከት በእነሱ ነው ምን ለማመደው ያንገ ተደንዳና ህዝብ ምናምን ምናምን ብለን ስንጀምር ስብከት ሁላችንም በእነሱ ነው አፋችንን ይፈታ አሁን አዝናለሁ እንደሱ በመናገሬ ያን ጊዜ በተናገርኩት ነገር ሁሉ አዝናለሁ ለምን አላውቀውም እነሱ ነገር አላውቀውም እነሱ ያለፉበትን አላውቀውም ግን ለኛም ደግሞ ያንኑ ነው መልሰው እየሰጠን እንግዲህ ጎበዝ ሆነ አሁን ሰርቶ ማሳየት ብቻ ነው ያለው መናገር ምንም አይደለም ሰርቶ ማሳየት ነው አንደሱ ሻራለው የሚል ሰው አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 10 ላይ ያንኑ ኪዳን ታገኙታላችሁ ለኛ እየሰጠን እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ የንጉስ ካህናት የንጉስ ካህናት ቅዱስ ህዝብ ለርስቱ የተለየ ወገን ናቸው እናንተ ቀድሞ ወገን አልነበራችሁ አሁን ግን እግዚአብሔር ወገን ናችሁ እናንተ ምህረት ያገኛችሁ አልነበራችሁ አሁን ግን ምህረት አግኝታችሁ ተልእኳችን አንድ ነው የካህናት መንግስት እንዲሆኑ ነበር እኛ ደግሞ የካህናት ስነን አሁ ምን ያህል እንደምንረዳው እንጃ እንጂ ደሱነ ካህናት መንግስት ነገስታትም ካህናትም ማለት እንደሱነ እነሱን ምን አደረጋቸው እግዚአብሔር ጠርቶ ትንቢተ ሕዝቅኤል ምዕራፍ 5 ቁጥር 5 ላይ እንደተጻፈው ከግብጽ አውጥቶ ያደረጋቸው ነገር የት ፖዚሽን እንዲሆኑ እንዳደረገ ይናገራል መጽሐፉ ሕዝቅኤል 5:5 ጌታ እግዚአብሔር እንዲህ ይላል ይህች ኢየሩሳሌም ናት በአዛብም መካከል አድርጌያታለሁ አገሮችም በዙሪያዋ አሉ እሷም ከአዛብ ይልቅ ፍርዴን በኃጢአት ለወጠች በዙሪያውም ካሉ አገሮች ሁሉ ይልቅ ትዛዜን ተላለፈች ይላል እግዚአብሔር ሲወቅሳል ይቺ ኢየሩሳሌም ናት የት አድርጌያታለሁ በአዛ መካከል ምናልባት ጂኦግራፊካሊ ባለሙያዎቹ ሲያዩ ምናልባት የምድር ማዕከል የሚሉት የሆነ ቦታ ይኖራቸው ይሆናል እንደ እግዚአብሔር ቃል ግን ከተነጋገር የምድር ማዕከል ኢየሩሳሌም ሆን ብሎ ደሊበረትሊ ኢንቴንሽናሊ በአዛ መካከል አስቀምጫታለሁ እንደሱ ያስቀመጠበት ምክንያት ምንድነው በዙሪያዋ ላሉ አህዛብ የእግዚአብሔር ምስክር እንድትሆን የእግዚአብሔር ምስክር እሷን አይተው የእሷን አኗኗር አይተው እሷን የምትተዳደርበትን ስርዓት አይተው ሰዎች የእርሷን አምላክ እንዲያውቁ ነው ጣዖት አምላኪዎች ስለሆኑ በሙሉ በዙሪያዋ ያሉት ጣዖት አምላኪዎች ናቸው በአንድ አምላክ በሚታይ በማይታይ በማይዳሰስ አምላክ የምታምን እሷ ብቻ ነበረች
ሌሎቹ በሙሉ በጆቻቸው በሰራቸው ጣውታት ያምኑ ይነበር እና ይሄንን እውቀት ዲሲሚኔት ለማድረግ ወደ ህዝቡ ለማስረጽ ተጠቀመበት መንገድ በህዝብ መካከል ቁጭ አድርጓት በሷ ራሱን ሊገልጥ ነው አልቻለ። እዚህ ጋር እንደጻፈው እርሷ ግን ከአሕዛብ ይልቅ ፍርዴ በኃጢአት ለወጠች በዙሪያውም ካሉ አገሮች ሁሉ ይልቅ ዛዜ ተመለሰች ነው አልተሳካልኝ ነው የሚለውን አገሮች አልተሳካልኝ የልቤ አልደረሰ ነው እና ሌላ ህዝብ አስነሳ እግዚአብሔር ቤተክርስቲያን የምንለው ሌላ ህዝብ አስነሳ ያንኑ ተልእኮ ሰጥቶ ያንኑ ተልእኮ ስለኛ ምን አለ ማቴዎስ አምስት ላይ ያለ ቃል የምታውቁት አለ እናንተ የዓለም ብርሃን ናችሁ እናንተ የምድር ጨው ናችሁ በተራራ ላይ ያለች ከተማ ልትሰወር አይቻላትም እንደሱ ነው ብሎ ይጠራል በተራራ ላይ ያለች ከተማ የምንታይ ሰዎች እኛን አይተው የኛን ንግግር ሰምተው የኛን አኗኗር አይተው አምላካችንን እንደውቁት ለሱና ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ነው ያው ፊዚካል ብርሃን ሰጪ አካላት አሉ ፊዚካል ፀሐይ አለች ከዋክብት አሉ ጨረቃ አሉ ፊዚካል ብርሃን ይሰጣል እነሱ ፊዚካል አካላት ናቸው ግን ያለው ብርሃን ፊዚካል ብቻ አይደለም መንፈሳዊ ብርሃን አለ ኢንፋክት ከፊዚካሉ ብርሃን የሚቀድመው መንፈሳዊ ብርሃን የመጀመሪያው ቀን ስራ ነው የጀመረው እነዚህኞቹ ብርሃናት የአራተኛው ቀን ፍጥረታት ናቸው እና ለክነኛ ስራ እንደሚሰጡ ይሄንን የምናየውን አይነት ብርሃን ለህዝብ ለዓለም እንደሚሰጡ እኛ ደግሞ መንፈሳዊ ብርሃን እንድንሰጥ ያለው that's what we are here for መቼም በቀላሉ የምንማር ህዝብ አይደለንም ተነግሮን በቀላሉ የሚገባ ህዝብ አይደለንም ሌሎች ነገሮች ትኩረታችንን ይወስዱብናል አንድ ሰሞን የሰማን እንመስልና ዋው ለካ ይሄ ኖሯል እንዴ ምናምን ለነልና ወዲያው ደግሞ ሰዋለ ወደ ድሮ አኗኗራችን እንመለሳለን እንጂ ይሄ ነው እንግዲህ ያለበት ምክንያት እዛ ዘፍጥረት አንድ ላይ ሄዳችሁ ስታነቡ እነዚህን ብርሃናት እግዚአብሔር የሰራበትን ምክንያት ይናገራል ለምን እንደሰራቸው እና ያንን ስራቸውን መስራት ይችሉ ዘንድ የት እንዳስቀመጣቸው ደግሞ ይነገር የት ጋር ፖዚሽን እንዳደረጋቸው በሰማይ ጠፈር ላይ አኖራቸው በምድር ላይ ማብራት እንዲችሉ ቀንንና ሌሊትን መለየት እንዲችሉ ብርሃንንና ጨለማን መለየት እንዲችሉ በሰማይ ጠፈር ላይ አኖራቸው ነው ያ ነበረ ቦታው ከተከተለኛው ቦታ እነዚህ አሁን ስናየው ከዚህ የተሻለ ቦታ ምን ይሄ እነዚህና እናንተ እንደዚህ ነው ያስተምራል እንደዚህ ያስተምራል አሁን በሆነ አጋጣሚ በሆነ ፎርስ ሜጀር ምናምን ስቶክሆልም እንዳላችሁ የምታስቡ ሰዎች ቢዝኖሩ ትችላላችሁ አላውቅም ዝርዝሩን እናንተ እንዴት ወደዚህ እንደመጣችሁ ዝርዝሩን እናንተ ነገር አላውቅም ግን አንድ ነገር አውቃለሁ እግዚአብሔር ሶቨሬን የሆነ አምላክ እንደሆነ ልዑል የሆነ አምላክ እንደሆነ ፈቃዱ የማይረታ አምላክ እንደሆነ በዓላማ እንደሚሰራ በእቅድ እንደሚሰራ እናውቃለን ስለዚህ እናንተም ተሳስታችሁኑ የሆነ ሁኔታ አስገድዷችሁኑ እግዚአብሔር በዛ ሁሉ ውስጥ አልፎ የራሱን ፈቃድ በሕይወታችሁ እንደሚፈጽም ነው የምንረዳው ስለዚህ እናንተ የዓለም ብርሃን ናችሁ ሲል ዝም ብሎ ብርሃን ናችሁ አይደለም የሚል ብርሃናችሁን ማብራት የምትችሉበት ትክክለኛ ቦታ ላይ ያስቀምጠው ለሱ ስትራቴጂ ዝም ብሎ ብርሃን ናችሁ እንዴት ይሆናል በተራራ ላይ እንዳለች ከተማ ሲል እኮ ስለ ቦታ ነው ፖዚሽን ስለመሆን ነው የሚናገረው ስለዚህ የሆነ ቦታ እሱ የሚያውቀው ቦታ ልታበሩ የምትችሉበት ቦታ ከእናንተ ካልሆነ በቀር ብርሃን ሊያገኙ የማይችሉ ሰዎች ባሉበት መካከል አስቀምጧቸዋል ማለት ነው እኔንም እናንተ wherever we might be እንደሱ ነው ማለት ነው እና ተልእኮዎች አሉን ሁለታችንም በጣም እንመሳሰላለን በዚህ እንቀራረባለን ተልእኮዎች አሉን ለላችሁ ብዬ
ሁለታችንም ተስፋዎች አሉ። ሁለታችን ተስፋዎች አሉ። ምን ጠብቃቸው ተስፋዎች አሉ። የነሱ ተስፋ አካላዊ ነው። አካላዊ ምድራዊ ነው። የነሱ ተስፋ ርስት አላቸው። ርስት ተስፋ ተገብቶላቸው መካከለኛው ምስራቅ ውስጥ ያለ የሆነ ርስት እዚህ በስተምዕራብ በኩል ከግብጽ የሚዋሰን የግብጽ ወንዝ ይገባል። እዛ ሲና በረሃ ውስጥ ያለ ወንዝ አለ። እሱ ምዕራባዊ ድንበሩ ዳርቻው የሆነ ርስት። በስተምስራቅ ደግሞ የኤፍራጥስ ወንዝ ድንበሩ የሆነ ርስት አላቸው። በሰሜንም ተከልሏል፣ በደቡብም ተከልሏል። ለአብርሃም የተሰጠው ርስት ማለት ነው። ይህንን ለአንተ ካንተ በኋላ ለዘርህ ለዘላለም ይቻለው ብሎ እግዚአብሔር ተናገረው ማለት ነው። ዘፍጥረት ምዕራፍ 15 ላይ ላስ ይዘርና ተወደደ ተጠላ። እሱን ነው እግዚአብሔር ተስፋ የገባው ለአብርሃም ለዘርህ እና አንድ ቀን ይወርሱታል። የነርስታቸው የማይቀር ነገር ነው። እግዚአብሔር ስለተናገረ ሰው ወደደም ጠላ ማከራ ላይ ማቱ ስብስብ ነገሮች ኤክስፕሌን ለማድረግ የምንቸገርባቸው ብዙ ስብስብ ነገሮች ቢኖሩም እንኳን እንደዚህ ነው እና እግዚአብሔር ያለው ይስማው አባ ለኔ ነረና የተገባ ርስት አለ። ተስፋ የተገባ ርስት አለ። የኛ ግን ምድራዊ አይደል። እሱም ደግሞ እውነት ነው። እሱንም እንድናውቀው ያስፈልጋል። የኛ ምድራዊ አይደል። ለኛ የተገባ ተስፋ የተገባልን ርስት ሰማያዊ ነው፣ መንፈሳዊ ነው። ሳውቅ በዛ እንለያያለን፣ ግን ተስፋው አለ። የርስት ተስፋ አለ ሁለታችን። ፊልጵስዩስ 3 ሃያ ላይ ያለው ቃል ትዝ ይላችኋል አይደል? ፊልጵስዩስ 3 ሃያ ላይ ይህንን የሚናገር ቃል አለ። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠብቅ። ይሄ እኛ ተገባለን። ያው ርስት ነው። ተስፋ ይገባል። እስራኤል ለቤተ ክርስቲያን እንደ ትምህርት ቤት ናት። እንደ ትምህርት ቤት የምንማርባት እሷ ላይ እኛ በመንፈሳዊ ሁኔታ የምናልፍበት ሁኔታ በሙሉ እሷ ላይ አካላዊ በሆነ ሁኔታ ስለሚፈጸም ዴሞንስትሬትድ ስለሚሆን ከዚያ እኛ እንድንማር ነው የእግዚአብሔር ኢንቴንሽን። በእርሷ ላይ ከሚሆነው ነገር ትምህርት እንድንወስድ። ታሪክ አለ፣ እርግጥ እየተፈጸመ ያለ ታሪክ አለ። ሊያነጋግረን ይችላል፣ ሊያከራክረን ይችላል። በአንዳንዱ ልንስማማ፣ በአንዳንዱ ላንስማማ እንችላለን ምናምን። ግን የእግዚአብሔር ሀሳብ ትምህርት እንድንወስድ። ሮሜ 15:4 ላይ የእግዚአብሔር ቃል እንደሱ ነው የሚለው። ሮሜ 15:4 በመጽናትና መጻሕፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለምን ተጽፏል? ለትምህርታችን ተጽፏል። አስቀድሞ የተጻፈው ሁሉ ማለት ይሄ የነሱ ታሪክ ማለት ነው። የብሉይ ኪዳን መጻሕፍት ማለት ነው። ዘፍጥረት ላይ የሆኑ ምዕራፎችን ትተን መጀመሪያ ላይ የሆኑት ከአብርሃም መጠራት በፊት የሆኑትን ምናልባት በመጀመሪያዎቹ 11 ምዕራፎች ውስጥ ምናምን ያለውን እንደ ኢንትሮዳክተሪ ማቴሪያል ቆጥረን 11ን ምዕራፎች ከ12 በኋላ ያለው የነሱ ታሪክ ነው። በቃ ከዛ ላይ የነገስታቱ ታሪክ ሌላ መዋዕል ሊባል፣ መጽሐፈ ነገስት ሊባል፣ መጽሐፈ ሳሙኤል ሊባል፣ መጽሐፈ መሳፍንት ሊባል፣ የነቢያቱ መጽሐፍ በሙሉ የነሱ ታሪክ ነው። እሱ በሙሉ ለትምህርታችን ተጽፏል። የእኛ ቴክስት ቡክ ነው። የእኛ ቴክስት ቡክ ነው። ድራማቲክ በሆነ ሁኔታ በአንድ ህዝብ ህይወት የሆነ ነገር የወጡበት የወረዱበት እና ትምህርት ቤታችን ናቸው። እስራኤል ለቤተ ክርስቲያን ማስጠንቀቂያ ነች። ማስጠንቀቂያ እንደሱ ይላል መጽሐፉ አንደኛ ቆሮንቶስ ምዕራፍ 10
ምዕራፉን አምስት ቁጥሮች ስናነብ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ አባቶቻችን ሁሉ ከደመና በታች ነበሩ ሁሉም በባህር መካከል ተሻገሩ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ሁሉም ያን መንፈሳዊ መብል በሉ ሁሉም ያን መንፈሳዊ መጠጥ ጠጡ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ እግዚአብሔር ግን ከእነርሱ በሚበዙት ደስ አላለው በምድረ በዳ ወድቀዋልና ኤግዛክትሊ ለእኛ አሁን የሆኑት ነገሮች ናቸው የሆኑላቸው እዚህ ከግብፅ ስለወጡት አባቶች ነው የሚናገሩ ከግብፅ ስለወጣው ትውልድ ነው የሚናገሩ ቀይ ባህርን በደረቅ ስለተሻገረው ትውልድ ነው የሚናገረው ጳውሎስ እዚህ ቦታ አገር ቤት ከገቡ በኋላ እርስቱን ከወረሱ በኋላ ስለተወለዱት አይደለም የሚናገረው መጀመሪያ ከግብፅ ስለወጡት አባቶች ነው የሚናገረው አባቶቻችን ሁሉ ከደመና በታች ነበሩ በምድረ በዳ ሲጓዙ ሁሉም በባህር መካከል ተሻገሩ ሁሉም ያ ትውልድ ነው የተሻገረው ቀይ ባህርን ማለት ነው ሁሉም በባህር መካከል ተሻገሩ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይህን ባህሩን የመሻገራቸውን ኤክስፒሪየንስ ጥምቀት ብሎ ይጠራዋል ጳውሎስ የጥምቀት ኤክስፒሪየንስ ነው ምንድን ነው የጥምቀት ኤክስፒሪየንስ ማለት ጥምቀት ምንድን ነው ጥምቀት ማለት የአንድ ነገር በሌላ የሆነ ነገር ውስጥ መሰወር ማለት ነው በቃ ባፕቲዞ እሱ ነው ትርጓሜ ይሄዱ ነበር ባህሩ ጋር ደረሱ ሙሴ ያን ባህር መጣው ባህሩ ተከፈለ ገቡ እነሱ በደረቅ ሊሻገሩ ገቡ በስተግራቸው ውሃው ቆሟል በስተቀኛቸው ውሃው ቆሟል ከላያቸው ደመና አለ ከታቻቸው መሬት አለ ደረቅ መሬት አለ ከፊታቸው ያ የሚመራቸው የእሳትና የብርሃን አምድ አለ በቃ ተከልለዋል ድምፃውያኑ አያዩአቸውም ነበር ተከትለዋቸው ተንደርድረው ነው ባህሩ ውስጥ የገቡት እንጂ መታየት አልነበር እሱ ማለት ነው ጥምቀት የሚባለው እሱ ነው ብዙ ጊዜ እኛ ጥምቀት ሲባል ውሃ ነው የሚመጣለን እሱ ስለ ውሃ ጥምቀት እውነት ነው ስለ ውሃ ጥምቀት እውነት ነው ግን ጥምቀት በመጽሐፍ ቅዱስ የውሃ ጥምቀት ብቻ አይደለም ውሃ ጥምቀት ብቻ አይደለም በክርስቶስ አካል ውስጥ መሰወር ጥምቀት ነው መጽሐፍ ቅዱስ እሱ ጥምቀት ነው በክርስቶስ አካል ውስጥ ክርስቶስን ለብሳችሁታል ይላል ተጠመቅን ማለት ነው እሱ አካል ውስጥ ገባን ማለት ነው እዛ ውስጥ ብልት ሆን ማለት ነው እዛ ውስጥ ተሰወርን ማለት ነው በቃ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ብሎ ይናገር አንድ ትሆኑ ዘንድ የተጠመቃችሁ ከእሱ ጋር ለመዋሃድ አይደንቲፋይ ለማድረግ እና እነዚህ የእኛ ልምምዶች በሙሉ ጠቅሶ የእነሱ እያደረጋቸው ሁሉም ያን መንፈሳዊ መብል በሉ መንፈሳዊ መብል በሉ ያ መናው ማለት ነው ከሰማይ ይዘንብላቸው የነበረው መናው ሁሉም ያን መንፈሳዊ መጠጥ ጠጡ ከአለት የፈለቀው ውሃ በምድረ በዳ ያ መንፈሳዊ ነው የሚል ጠጡ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋል ያ አለት ይከተላቸው ነበር ነው የሚለው ይከተላቸው ኢቶስ ትራቨሊንግ ዊዝ ደ አለት ነው እና ከዚያ ተመቶ አለቱ ውሃ ወጣ ጠጡ ከጥማቸው ረኩ የክርስቶስ ምሳሌ ነበረ ተምሳሌት ነበረ ነው ኤግዛክትሊ የኛ ልምምድ ነው ያው በአዲስ ኪዳን ግን ከእነርሱ በሚበዙት እግዚአብሔር ደስ አላለው እና በምን ታወቀ ደስ እንዳላለው በምድረ በዳ ወድቀው ቀሩ ወደ ተስፋቸው አገር ሳይደርሱ ቀሩ ወጡ መውጣቱ ከግብፅ ወደ ከነአን ግን ሳይደርሱ ቀሩ ደስ አላለው ዋይ ደዝ ሂ ቴል አስ ዲስ ለቤተክርስቲያን ነው የሚጽፈው በቆሮንቶስ ቤተክርስቲያን ነው የሚጽፈው ለምን ይነግራቸዋል ይሄንን ኢት ኩድ ሃፕን ዘ ሴም ኩድ ሃፕን ቱ ዩ ነው የሚላቸው አይደል ይሄው እናንተ ላይ ሊሆን ይችላል
በታቸዋል በታቸዋል እነሱም በልተው ነበር እነሱም ጠጥተው ነበር እነሱም እንዲሆነው ነበር እነሱም እንዲሆነው ነበርተዋል እናንተ ካልሆነ ጠጣችሁ ትምህርት ካልወሰዳችሁ ይሄው ነገር ይደርስባችሁ ይችላል ነው የሚላቸው ዛት ሲምፕል ዛት ሲምፕል እኛ ልናነሳው ባንወድም ደስ ባይለንም ምናምን አደጋው እኛ ላይ አለ በእነሱ ላይ የደረሰው አደጋ እኛም ላይ ሊደርስ ይችላል አንዳንድ ሰዎች እንደው በቃ once saved always saved ብለው ተከሻቸውን እንደሚነፉበት አይደል መጽሐፉ እንደዚህ ቲቻስ ነው once saved always saved ማን ነው not the bible መጽሐፉ አላለም ይሄ ይሄ ነው ግልጽ አይደል እስራኤል ማስጠንቀቂያችን ነው ምሳሌያችን ነው ምሳሌ ማለት እንደ ሞዴል አይነት ነው ሞዴል አለ አሁን ይሄንን ክፍል ከቁጥር 6 ዝቅ ብላችሁ ስታነቡ እንደሱ ነው የሚለው እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ምሳሌ ሆነልን ህዝብም ሊበሉ ሊጠጡ ተቀመጡ ሊዘፍኑ ተነሱ ተብሎ እንደተጻፈ ከነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ ብትሆኑሳ ብትሆኑሳ በእነሱ ላይ ደረሰው ይደርስባችኋል ማለት ነው ከነርሱ አንዳንዶቹ እንደሴሰኑ በአንድ ቀንም 2000 ከ3000 እንደወደቁ አንሴስን እንሴስንሳ በእነሱ ላይ ደረሰው ይደርስባችኋል ማለት ነው። ከነርሱ አንዳንዶቹ ጌታ እንደተፈታተኑት በባቦቹም እንደጠፉ ጌታ አንፈታተን እንፈታተንስ በእነሱ ደረሰው ይደርስብናል ከነርሱ አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ አታንጎራጉሩ እጅ በጣም የኛ በጣም ኮመን የሆነች ችግራችን ነች። አሁን እግዚአብሔር ወይ አሁን ፌር አሁን በጣም ብኛለሁ ነገር ፌር አሁን እኔ አሁን ሁሉ ይገባኛል አሁን ሆኖ እንደው ባገኝህ ነገር ነበር አስታጥቅህ ነበር እንዳው ምናምን በጣም እኮ አፈኞች እኮ ነው እንደ ሰው ነው በቃ ምን ፈልገው በቃ ገሌ እንደሚኖርና ኖርም ነው ገሌ ነው ገሌ ራሱ አምላክ ለሱ ያለው ቅዳም ለሱ ያለው መንገድ አለ በዛ ይወስደዋል እኔ ደግሞ አምላኬ ነው እሱ ለኔ ደግሞ ሌላ መንገድ አለው የግድ ለኔ የሚሄድበት መሄድ አለብኝ እግዚአብሔር ካፈለገሳ በእኔ መስራት የሚፈልገው አለ በገሌ መስራት የሚፈልገው ነገር አለ በቃ ያ የገሌ መንገድ ነው የኔ መንገድ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ ወይ ድሌ ወይ ምናምን ምናምን ያላችሁ ኝኝኝኝኝኝ አትበሉ ይህም ሁሉ ይላል ቁጥር 11 ላይ ይህም ሁሉ እንደ ምሳሌ ሆነባቸው በእነርሱ ላይ የሆነው እንደ ምሳሌ ነው እኛንም የዘመናት መጨረሻ የደረሰብን ሊገስጽ ተጻፈ ይሄ ሁሉ የሆነባቸው እንደ ምሳሌ ነው እንደ ቲቺንግ ኤድ እኛ እንዲገባ ቀላሉ እንዲገባ በእነሱ ላይ የሆነውን አይተ እኛን ሊገስጽ ይላል ይሄ ትርጉም ሊያስጠነቅቀን ማለት ነው ሊያስጠነቅቀን ተጻፈ ስለዚህ እስራኤል ለቤተ ክርስቲያን እንደዚህ ናት ምሳሌ ናት የብሔር በእርሷ ሊያስተምረን ይፈልጋል ከእርሷ ነገር ትምህርት እንድንወስድ ትምህርት እንድንወስድ ይፈልጋል የሁለታችንም ደስቲኒያችን አንድ ነው ደስቲኒያችን አንድ ነው የተለያየ ደስቲኒ የለም እዛ ኤፌሶን ምዕራፍ 2 ላይ እንደምታገኙት ደስቲኒያችን አንድ ነው ኤፌሶን 2:11 ጀምሮ
ብታነቡ እሱን ታገኛላችሁ። ስለዚህ እናንተ አስቀድሞ በስጋ አዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህናስ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋ አጣችሁ እግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ እስራኤልንና አዛብን ማለት ነው። ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። በአንድ አካል በክርስቶስ ስለዚህ ዕጣ ፈንታችን መጨረሻ ላይ አንድ ነው። ያንን ምድራዊውን ርስት እንኳን ቅድም ያልነው ለአብርሃም የተገባውን የሚወርሱት በጌታ የሆኑት ናቸው። በሺው ዓመት መንግስት ጊዜ ነው እሱ የሚሆነው የሚወረሰው። በሺው ዓመት ጊዜ ያንን የሚወርሱት በጌታ የዳዊት ብቻ ናቸው። የአብርሃም ታይወርሱ እኛ እሱን አንወርስ እሱን እንድንወርስ አለ እኛ ወደዛ ብኛ ያ እነሱ ግን እዚህ ምድር ላይ ሌላ የአንድ ሺህ ዓመት ታሪክ አላቸው። ክርስቶስ መካከላቸው ሆኖ ዓለምን የሚገዛበት ታሪክ አላቸው። ስለዚህ ይሄንን እግዚአብሔር በእስራኤል ሊያስተምር የሚፈልገው ትምህርት በልማጥ በደንብ ተመረነው አይመስለኝ። ሳየው ሁኔታችንን ሳየው እንደው ሷል ዝም ብሎ ታሪክ ምናምን ለማውሪያ ምናምን ምናምን ነው ምን ተከበባት እንጂ ትምህርቱን ያገኘነው አይመስለኝ። ቢያንስ በሶስት እንደው አበይት በሆኑ ሁኔታዎች መማሪያዎቻችን ናቸው። በሶስት ጉዳዮች መማሪያዎቻችን ናቸው። እግዚአብሔር እነሱ እንዳሰበ ይመስለኛል። ምንድን ናቸው እነኚህ ሶስቱ አበይት ሁኔታዎች ካላችሁኝ፣ የመጀመሪያው የምድረ በዳው ጉዟቸው 40 አመታት በምድረ በዳ ቆይተዋል ታውቃላችሁ። 40 አመታት ሲወጡ ዘሲና ተራራ ግርስ ተቆጠሩ። ዘሁልቁ ምዕራፍ 1 2 3 ስታነቡ ተቆጠሩ፣ በየነገዳቸው ተቆጠሩ። እና ወንዶቹ በእድሜ ከ20 አመት በላይ የሆኑት ወንዶች 603550 ነው። 603550 ዘሁልቁን ስታነቡ ዘሁልቁ ምዕራፍ 3 ላይ ይሄን ቁጥር ታገኙታላችሁ። ዘሁልቁ ምዕራፍ 3 ለምን ተቆጥረዋል? ከግብጽ ከወጡ በኋላ 3 ወር ቆይተው ዘሁልቁ ሲጀም ዘሁልቁ ማለት ቁጥር ማለት ነው። ቁጥር ማለት ነው። ሁልቁ ማለት ራሱ ናምበርስ ነው በእንግሊዝኛው ስሙ ናምበርስ ቁጥር። ተቆጥረዋል፣ በደንብ ተቆጥረዋል። እና የቁጥሩ ድምር እዛ ደግሞ ተነግሯል። ዘሁልቁ ምዕራፍ 3 የእስራኤል ልጆች በየአባቶቻቸው ቤቶች የተቆጠሩ እነዚህ ናቸው። ከየሰፈሩ በየሰራዊቶቻቸው የተቆጠሩ ሁሉ 603550 ነበሩ። ሌዋውያን ግን እግዚአብሔር ሙሴን እንዳዘዘ ከእስራኤል ልጆች ጋር አልተቆጠሩ። የእስራኤል ልጆች እንዲሁ አደረጉ፣ እግዚአብሔር ሙሴን እንዳዘዘው ሁሉ እንዲሁ በዓላሞቻቸው አጠገብ ሰፈሩ፣ እንዲሁም በየወገኖቻቸው በየአባቶቻቸው ቤቶች ተጓዙ። ሌዋውያን አልተቆጠሩ። ሌሎች 12 ነገዶች የዮሴፍ እና ምናሴ
ቆጥረዋል 12 ናቸው ዞሮ ዞሮ የተቆጠሩት እና 603550 አሁን ይሄንን ቁጥር ይዛችሁ ያን የምድረ በዳ ጉዞ የጀመሩት ስንት ይሆናሉ የሚል ግምት መገመት ይቻላል ትክክለኛው ቁጥር መናገር ባንችል ግምቱን ማወቅ ይቻላል 12 ነገዶች ከ20 አመት በላይ የሆኑ ወንዶች ብቻ ሴቶች ስለማይቆጠሩ በዚያን ጊዜ ከ20 አመት በታች የሆኑ ልጆችም ስለማይቆጠሩ 603550 ሌዋውያን ስንት ይሆኑ ይሆን ከ20 አመት በላይ እድሜያቸው የሆነ ሌዋውያን ስንት ይሆኑ ይሆን አማካይ ቁጥር መፈለግ ነው 603550 ለ12 አካፍሎ የሚገኘው ቁጥር ይሄ የሌዋውያን ቁጥር ነው ማለት ይቻላል አቨሬጅ አቨሬጁን ወስዶ ማለት ነው አቨሬጁን ወስዶ እሱም ተደምሩበታላችሁ ሴቶችስ ምን ያህል ይሆናሉ ሴቶች ምን ያህል ይሆናሉ እንደው ከወንዶቹ ጋር ያው መሳ ለመሳ ነበር ቁጥራቸው ግን መሳ ለመሳ ያን ጊዜ ወንዶቹንም ይወልዷቸው ስለነበረ ምናምን በግልጽ አለ ወንዶች ልጆች እንዲወለዱ እንዲያድጉ ስለማይፈልግ ሴቶቹ እንዲያድጉ ችግር ስለነበረባቸው እንደው ቢያንስ ወንዶቹ ሳያክሉ አይቀሩ ቢባ ሌላ 603550 ቁጥር እዛ ላይ መደመር አብረና እሱ ተደምራለን ከ20 አመት በታች ያሉስ ምን ያህል ይሆናሉ ግምት መውሰድ ነው እሱ ግምት መውሰድ ነው ያንድ አባወራ ቤተሰብ ስንት ይሆናል በዚያን ዘመን ብሎ ግምት መውሰድ ነው በእኛ ሀገር ለምሳሌ አሁን 7 ነው መሰለኝ አባወራ ይወሰናል አንዳንድ ጥናቶች ሲሰሩ ምናምን አባወራ ይወሰናል ኮሚኒቲ ውስጥ ያለ አባወራ ቁጥር ይወሰናል እና እሱን በ7 ያባዛሉ በኢትዮጵያ አላውቅም አሁን ለውጦውን አላውቅም እንጂ እኔ ስራ በነበረበት ጊዜ በ7 ነበር የምናባዛኝ ነበር እሺ አሁን እንደው አንሷል ምናምን ይባል 5 ስለዚህ አባትና እናትን ወሰድና ለልጆች ቁጥር ነው ያልወሰድነው 3 ሆነ ማለት ነው ለአንድ ቤተሰብ 3 ሆነ ማለት ነው እና 603 ሺህ ምናምን ከ20 በታች ለሆኑ ልጆች ራፍሊ ግምት ምናምን ወሰዳችሁ የሆነ ቁጥር ነው ታገኛላችሁ እና እሱን እሱን ሁሉ ስትደማምሩ ይሄ ከግብጽ የወጣው ህዝብ ከ3 ሚሊዮን በላይ ነው በጣም ከ3 ሚሊዮን በላይ ከነርሱ በሚበዙት እግዚአብሔር ደስ አላለው በመድረበዳ ወልቀው ቀርተዋልና ደግሞ ስለሚል ከ20 አመት በታች ያሉትን ተታቸዋቸው እነሱ ስለማይመለከት ይሄቃ እነሱ ገብተዋል ከዛ በላይ ያሉት ናቸው ያልገቡት እና ብዙ ነው 603000 የዛ አማካይ ቁጥር ደምረን ደግሞ ይሆናል 30000 ምናምን ደምረን ከዛ ደግሞ ሴቶች እነሱ የሚያክሉ ደምረን 1 ሚሊዮን ማለት ስንት ሰው ዘለቀ ከነዚህ ውስጥ ስንት ሰው ገባ በሚበዙት ደስ አላለውም ነው አይደለም ያለ በስንቱ ደስ አለው ታውቁት ዘውድ ስንት ገቡ ከነዚህ ውስጥ ከተለቀቁት ውስጥ ሁለት ማናቸው እነሱ ያሰማ በቃ በጣም አስገርማችሁ ከባለደረ ያ ሁሉ ሰው ወጥቶ ለግብጽ ወጥቶ እግዚአብሔር ሊያገባው ስራ አልፈለገ ነው አይደለም መጽሐፍ እግዚአብሔር ሊያስገባው ስራ አልቻለ ነው በፍጹም ስራ አልቻለ አይደል ታዲያሳ አሃ እነሱ እነዛን ቀድም ያነበብናቸው ስለዚህ ስለሰሩ ስለዚህ ሰሩ ነው ስራ ጉርመረሙ ነው እንደዚህ ስራ ይሁን ስራ ቀሩ ነው እንደዚህ ታያረሙ ስራ ቀሩ ነው እንዴ ይሄ እግዚአብሔር ያስገባቸው ስለታችሁ ማለት ሲሪየስ ነው ለላችሁ ይሄ ነው ሲሪየስ አይቹ ይሄ ምናመልከው አምላክ ታቦት አይደለም ቅዱስ የሆነ አምላክ ነው ሆሊ የሆነ አምላክ ነው ኃጢያትን የሚጠላ አምላክ ነው ኃጢያትን የሚጸየፍ አምላክ ነው ኃጢያተኛው ላይ የሚፈርድ አምላክ ነው እንዴ አንተ አምላክ ነው ምናመልከው ኃጢያትን እንሰራ አንችልም ከሱ ጋር ሆነ ብላችሁ ደካሞች ነን ፐርፌክት አይደለንም እውነት ነው ግን ሆን ብለን ኢንቴንሽናሊ ዝም ብለን እንደዋዛ ነገሩ ቆጥረ ከአዲያት ጋር የተጫወትን እንሄዳለን ልንል አንድ እንዲህ ብሎ ነገር የለም ጨርሶ ሊታሰብም አይችልም ግልጽ ነው ምለው ነገር እኔ ይህንን ነው ልነገር ልነግራቸው አሁን ትንሽ ዋዛ ሆነ ነገሩ በሙሉ ዋዛ ሆነ አይ ቲንክ ውጭ
ሰዎችም እንደዚህ ሆናችሁ ይመስለኛል ያው አገር ቤት እንዳለ ነው ናችሁ ዓለሙ በሙሉ እንደዚህ ነው ቤተ ክርስቲያን በቃ መረን ነች እንዳለ መረን ማለም ዙሪያ መረን ልክ ከየት ነው ያመጣነው ይሄን እንዲህ አይነት ትምህርት የለም መጽሐፍ ውስጥ እንደዚህ እንደፈለው መሆን ክርስቲያን ምን ይያሉ እንደዚህ ብሎ ነገር ጨርሶ እግዚአብሔር የሚያደርገው ያደርጋል በእስራኤል እንዳደረገው ያደርጋል አሁንም እኮ ያደርጋል ምንም እኮ ችግር የለበትም እኮ እሱ በቃ ወይ በጽድቅ እንሄዳለን ያለዛን እንጠፋለን በቃ ሌላ ነገር እኮ አይደለም በዘመን የሚባል ነገር የለም በወገን የሚባል ነገር የለም በገንዘብ የሚባል ነገር የለም በምናምን የሚባል ነገር የለም በጽድቅ ብቻ ነው በጽድቅ ብቻ ነው we either walk in righteousness or we perish ከነሱ በሚበዙት እግዚአብሔር ደስ አላለውም በምድረ በዳ ወድቀው ቀርተዋልና ካለ ምንም አይመስለኝም እንደው ሟሟረት ምናምን አይመስለኝም አሁን ቤተክርስቲያንን ከምንለው በአብዛኞቻችን ደስ የሚለው አይመስለኝም እኔ እንደዚህ አስባለሁ በአብዛኞቻችን እንደው የምናየው አይደለም የኑሮውን የምናየው የምንኖረው ኑሮ እናውቃለን የራሴንም አውቃለሁ በዙሪያ ያሉትን ሰዎች አውቃለሁ እዚህ የኖርን እዚህ የሆነ እዛ መገባ ማለት ነው እግዚአብሔርን እንዴት ገመት ነው ያጥያት ወዳጅ አድርገን ገመት ነው አዎ ምህረቱ የበዛ አምላክ ነው አዎ ብዙ ሰፊ ትዕግስት አለው አዎ እድል ይሰጣል ሰው ደጋግሞ እድል ይሰጣል አዎ እውነት ነው ግን እንደው ኃጢአትን ዝም ብሎ እያቀፈ ከጋራ ሹሩ የተጫወተ የሚኖር አድርገን ገመት ነው አናውቀውም ማለት የሚባላ እሳት ይለዋል መጽሐፍ consuming fire እሳት ታውቃላችሁ ወጭ እሳት ታውቃላችሁ አሁን የክራባቴን ይሄን ኮቴን ወይ ወረቀት እሳት ቦግ ቦግ ብሎ የሚነዱ እሳቱ ስለዚህ ብጥለው ምንድን ነው የሚሆነው ምን ይሆናል እ ላጥሩ ወቃለ ይሄው ስካርፍ አጥታችሁ ላይ አላችሁ ይሄ ጸጉራችሁ ይሆነ ነው እሳት የሚንቀለቀለ እሳት ውስጥ ተጠሩ ላጥሩ ወዲያ ባህሪ ጉዳይ ነው የእሳቱ ባህሪና እናንተ ታላችሁ ጥቃ ባህሪ ናት ኮምፓቲብል አብረው አይሄዱ በቃ እሳቱን ሊያጠፋው አይችልም የእናንተ ላጥሩ ቻው ወቃለ እግዚአብሔር እንደሱ ነው መጻፉ እንደሱ ነው የሚገልጸው አምላካችን የሚያጠፋ እሳት ነው የሚባላ እሳት ነው ምንም የሚያክል ነገር ብናመጣለን ብቻ ነው የሚያርገው ሌላ ነገር ምንም የለም ላጥ ብቻ የሚያንን እሳት መቋቋም የሚችለው ባህሪው የእሳቱ ባህሪ የሆነ እነሱ በቃ ይስማማል ለምን እግዚአብሔር በክርስቶስ መጣ ወደኛ ለምን ነገሩ ከዛ በፊት ከክርስቶስ ውጪ ወደ ማንም ቀርቦ አያውቅም እግዚአብሔር መጽሐፉ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል ማንም ሊቀርበው በማይችል ብርሃን ነው ይላል እግዚአብሔር አይቶት የሚያውቅ የለም ሊያየውም የሚቻለው የለም ይላል ማንም አላየው ሊያየውም አይቻለው እንደሱ ይላል አይደለ መጽሐፉ ሊያየውም አይቻለው ብርሃን ነው ፀሐይ እንኳን ይቼኛ ፀሐይ እንኳን አና 3 ሚሊዮን ማይል ላይ ቁጭ ብላ ቀጥል ላይ ታያታላችሁ እንዴ? አናችሁ ልጅ አታችሁ ታያታላችሁ? እውር መሆን ካልፈልጋችሁ በስተቀር እውር መሆን ካልፈልጋችሁ ትችላላችሁ። ቀጥል ላይ አያላችሁ ተጠራችሁ ላይሽ መንገር ነው አላችሁ ተቀምሱታላችሁ። አናችሁ ይጠፋል። አና 3 ሚሊዮን ማይል ርቀት ነው እንግዲህ እንደዚህ ምታረግ። ማን ሊቀር ይችላል እንደዚህ አይነት እንደዚህ ያለው? እንግዲህ እቺ ፀሐይ ነች። እቺ ከዚህ ጋር ይችላል ተነጻጻር። በጣም ትንሽ ኮከብ ነች በጣም ትንሽ እሷን ስንትና ስንት ሚሊዮን ጊዜ የሚያጥፋት ሌሎች ከዋክብት አሉ። በብርሃንም ቢሆን በምንም ቢሆን እሷ የሚብሱ ሌሎች አሉ። እና ምን አድርገን አሰብነው እግዚአብሔር እንላችሁ? እንዴት አሰብነው? እንዴት ገመትነው? ከአጢአት ጋር እኮ የሚጫወቱ ክርስቲያኖች እኮ አሉ። ምን አለ እሑድ ንስሐ እገባለሁ ይላሉ። እሑድ ሸት ጊዜ ንስሐ እገባለሁ ምን አለ ይላሉ። በጣም የሚያስገርም ነገር ብዙ ቦታ እንደዚህ ይመስለኛል። ብዙ ቦታ
እና አንዱ ከነሱ የምንማረው በዚህ በመድረ በዳ ጉዞ የሆኑት ነገሮች ማለት ነው። የሆኑት ነገሮች ዝርዝራቸው ተጽፏል። በየው ስልስላቸው የተከተለ ሙሴ ሪኮርድ አድርጎታል። እሱ ራሱ አልገባም ታውቃላችሁ አይደል? ሙሴ ራሱ አልገባም። አሮንም አልገባም። ማርያምም አልገባችም እንደታቸው። ሶስቱ ነበሩ መሪዎች የሚባሉት። ያንዳባት ያንደና ስለዚህ ሶስቱ ነበሩ። አንዱ እሱ ነው የምንማረው። አንዱ እሱ እነሱ በምድረ በዳ እንደነበሩ እኛ ደግሞ በአለ የነሱ ምድረ በዳ ማለት የኛ ዓለም ማለት እኛም አሁን እየተጓዝን እና ወደዛ እንደደረስን ይናገራል መጽሐፉ። ገና እንደሆነም ይናገራል መጽሐፉ። መቼ ባላንስን መጠበቅ የመሰለ ጥሩ ነገር የለጠጥን እንደሆነ አንዳንድ እውነቶች ከሚገባ በላይ የለጠጥናቸው እንደሆነ ያስቱናል፣ ከመስመር ያስወጡናል። አንዳንድም ወይ አሁን ደነና ጌታን ያምን ደነና ሰዎች ጌታን ሲቀበሉ ደነናል ብለን እንነግራቸዋለን። ደነና ለኛ ደግሞ ይማር ነው ጌታን ሲቀበል በቃ ዛሬ ይሄ ቃል ዛሬ እንደዚህ ነው፣ ይሄ አንተ ዳግመኛ ተወለድክበት ቀን ነው ማለት ብለን እውነት ነው ደግሞ ከልባቸው አርገው ከሆነ ሲንሲር ጌታን ተቀበለው ከሆነ እውነት ነው ይድናል። መጽሐፉ እንደሱ ይላል እንደሱ ይላል። ዕብራውያን ምዕራፍ 12 ላይ ራውያን 12 ላይ ቁጥር 18 ጀምሮ ስታነቡ እስከ ቁጥር 24 ድረስ ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግ፣ ወደ ጨለማ፣ ወደ አውሎ ነፋስ፣ ወደ መለከት ድምጽ፣ ወደ ቃሎችም ነገር አልደረሳችሁምና ያንንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለው ትእዛዝ ሊታገሱ አልቻሉምና ሙሴ እጅግ ፈራለሁ እንቀጠቀጥም አለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይለናል። ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም ደርሳችኋል ይለናል። እውነት ነው። ግን ይህ ብቻ አይደለም እውነቱ። ሌላ እውነት ደግሞ አብሮት የሚሄድ ፓራሌል አብሮት የሚሄድ ሌላ እውነት አለ። እሱንም ላሳያችሁ። ሮሜ 8:24 ለምሳሌ ምንት አያ አራት በተስፋ ድነናልና፣ ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም፣ የሚያየውንማ ማን ተስፋ ያደርጋል? አያችሁ የሚለው በምን ድነናል? በተስፋ ምን ማለት ነው? ገና አልጨበጥንም ድህነታችን ማለት ነው። የዕብራውያኑ ጻፊ ደርሰናል ብሎናል። አዋሸ። እውነት ነው የተናገረው። ክርስቶስ ሲያገኝ ሰው ይድናል። እውነት ነው። እንደዚህ ሆኖ የምናስተምረው ግን ደግሞ ምድር ላይ ሳለን ሌሎች የሚቀሩ ነገሮች አሉ። ይሄ በጣም በእኛ ዘንድ ያለው በተስፋ ደረጃ ገና ሪያላይዝድ አልሆን፣ እጃችን ገና አልገባ፣ ገና ተጉዘን የምድር በዳውን መንገድ ጨርሰን ነው የምናገኘው ግልጽ ነው አይደለም ሀሳቡ? ሁለቱ መጽሐፍ ቅዱስ ውስጥ አሉ። ሁለቱን አብረን ይዘናቸው ይላል። አንዱን የጣልን እንደሆነ ጥሩ ልክ አይመጣም፣ ልክ አይመጣም። እንደሱ ነው። ዕብራውያን እዚሁ ዕብራውያን 11 12 ላይ ነው ቅድም ያነበብነው። ዕብራውያን 11 ላይ ስታነቡ ዕብራውያን 11 ቁጥር 13 እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣
በመድረቱ እንግዶችና መጻተኞች እንዲሆኑ ታመኑ እንግዶችና መጻተኞች ይሄ ስለነዚያ ነው የሚያወራውኛ አይመለከተም የምንል ከሆነ ደግሞ ጴጥሮስ ደግሞ የሚለውን ተመልከቱ አንደኛ ጴጥሮስ 2:11 አንደኛ ጴጥሮስ 2:11 ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምትለምናችሁ ምን ነው ምድረስ የሚል እንግዶች ናችሁ መጻተኞች መንገድ ላይ ናችሁ ተጓዦች ናችሁ ገና ቤት አልደረሳችሁ ኬርፉሊ ተጓዙ ይሄ ጉዞ ኬርፉሊ ተጓዙ ልትቀሩ ስለምትችሉ መንገድ ላይ ነው እንግዳ እንግዳ ነው ማለት ሁለቱንም ይናገራል መጽሐፍ እንደዳን ይናገራል ለምን ይናገራል እንደዳን ጌታን ስታገኝ እንደዳን ይናገራል እውነት ነው ደግሞ እኛም እናውቀዋል ህይወታችን ተለውጠዋል ብዙ ተለውጠዋል ብዙ በህይወታችን የሆኑ ነገሮች አሉ ያሸነፉን ነገሮች አሁን ያሸነፍናቸው አሉ ብዙ ነገር ሆናል እናውቀዋል ይታወቃል መጽሐፉ በዚህ ብቻ ፍንክንክንክ ብለን እንትን እንድንል ብዙ ኢንካሬጅ አያደርገን ጥንቃቄ እንድንጨምር ያስተምራል ፊልጵስዩስን ተመልከቱ ለምሳሌ ፊልጵስዩስ ምዕራፍ 2 ምዕራፍ 2 ቁጥር 12 ፊልጵስዩስ 2 12 ስለዚህ ወዳጆቼ ሆይ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳ ምን አለኝ ፈጽሙ ያተፈጸመ ነገር አለ ማለት ኮምፕሊት ያልሆነ ነገር አለ ፕሮሰስ ላይ ያለ ነገር አለ በዚህ በእንግድነት ዘመናችን እሱ ነው ፕሮሰስ ላይ ከመጨረሻው የሚጸና እርሱ ይድና ማለት ይሄን ማለት ይሄን እንዳልሳይስ አንዱ የምንማረው ይሄ ነው በምድረ በዳ ጉዟቸው የምንማረው ትምህርት ይሄ እስክንሻገር ድረስ እነሱ ዮርዳኖስን ተሻግረው ነው ወደ ተስፋይቱ ምድር የገቡት እኛ መቼ ነው የምንገባው እኛ ስጋችንና ነፍሳችን ሲለያዩ በክርስቶስ ጸንተ በጽድቅ ኖረን በቅድስና ኖረን እዚያ ቀብር ቦታ ላይ እዚያ እንደሱ ካደረገ ቀብር ቦታ ሳንደርስ እንዴት ይችላል የሆነ የት እንደወደቅም ሳይታወቅ እዚያውም ሰዎች አሉ ታውቃላችሁ እዚያ ጋር የደረስን እንደሆነ እዛ ጋር አሸነፈ ብለው ሊዘምሩልን ይችላል ድል ነሳ እገሌ ወሰን ድል ነሳ ገባ ተሻገረ ብለው ሊዘምሩ ይችላል ያ እስኪሆን ድረስ ገና ማለቴ ብልጽ ነው ምለው ነገር እነሱ ማለት እነሱ ማለት ሁለተኛው የምንማረው ከነዚህ ሰዎች ሁለተኛው የምንማረው ወደ ተስፋይቱ ምድራቸው ከገቡ በኋላ ብዙም ከኖሩ በኋላ ከዚያ ደግሞ ተነቅለዋል ታውቃላችሁ አይደል ከዚያ ተነቅለዋል አስሩ ነገዶች በአሶራውያን በ722 ይሁዳ ደግሞ ይሁዳ የሚባለው መንግስት ብንያምና ይሁዳ ያሉበት በ605 ጀምሮ እስከ 586 ባለው ዘመን ውስጥ በባቢሎናውያን ተነቅለዋል ክርስቲያኖች ከወረሱት በኋላ ከገቡ በኋላ በዕጣ መሬቱን ከተከፋፈሉት በኋላ እግዚአብሔር ስንት ጦርነት አድርጎ ከእነርሱ ጋር ጠላቶቻቸውን ሁሉ ካንበረከከላቸው በኋላ ኖረው ተነቀሉ በዛ በሙሴ አፍ እግዚአብሔር ይሄን ነግሯቸው ባትሄዱ ዘዳግም 28 ስታለ በስርዓቴ ባትሄዱ እንደዚህ ይሆንባችኋል ብሎ አስጠንቅቋቸው ነበር አልመሰላቸው በፍጹም እንደዚህ የሚሆንባቸው አልመሰላቸው ግን ሆነባቸው አጡት ርስቱ ያው እንደምናው አሁን በ1948 እንግዲህ ገቡ 1917 ገደማ ጀምሮ ገቡ መንግስታቸው መሰረቱ አሁን አሉ ግን ከዛ በፊት ለስንትና ስንት ዘመን አልነበረ እግዚአብሔር የታመነ አምላክ ስለሆነ የተናገረው ቃል የሚፈጽም አምላክ ስለሆነ ጊዜውን ቆጥሮ ከዓለም ዙሪያ በወረን ጦር ለቅሞ ምናምን
አሁን ወደ ምድራቸው መለሳቸው ግን አጣውስ ነበር አላስታቸው ለነሱ it was the shock of their life እንደዚህ ይሆናል ብሎ ጭራሽ አላሰቡም ቤተ መቅደሱ ይፈርሳል ብሎ ለጭራሽ ነው ያላሰቡት ፈርስ ቤተ መቅደሱ ሁለተኛው ቤተ መቅደስ የሙሴ ፈርሷል ማነው የሶሎሞን ሶሎሞን የሰራው ፈርሷል ሁለተኛ ደግሞ ሰሩ ከባቢሎን ልቆ ሲመለስ ሁለተኛ ሰሩ እሱን ደግሞ ሄሮድስ ታላቁ ሄሮድስ የሚባለው ቆንጆ አርጎ እንደገና ሰራላቸው በጣም ቆንጆ አርጎ አንቆጥቁጦ በጣም በውበት ሰራላቸው ፈረሰሱ ሮማኑ ፈረሱ በቃ እና ከምድራቸው ተነቀሉ እንደገና በሰባ ዓመት ነው ይሄም ሊሆን ይችላል አሁን ቅድም የምንለው ይሄ ማለት ነው ልክ እርስታቸው ገብተው ወርሰው ሁሉ ከዛ እንደተነቀሉት በክርስቶስ ያገኘነውን ይህንን ደህንነት አክብረ ካልያዝ ነው እግዚአብሔር ፍራት ካልያዝ ነው በቅድስና ካልያዝ ነው it is possible that we could also be plucked out መነቀል በእኛ ሕይወት ሊሆን ይችላል ሆኖላ በእነሱ ከነሱ የምንማረው ይህንን ነው ደላችሁ ብዬ ሁለተኛው እሱ in fact የቆሄ አዲሱ ኪዳን በጣም አስደናቂ ኪዳን ስለሆነ ከብሉይ ኪዳኑ በጣም እንትን ያለ ስለሆነ ከኛ የሚጠበቀው ከብሉይ ኪዳኑ ሰዎች ይልቅ የበለጠ ነገር እኮ ነው ሁለቱ ኪዳኖች ስታነጻጽሩ የሁለቱም ኪዳኖች ሪኳየርመንት ስታነጻጽሩ የኛው በጣም የላቀ ደግሞ ትክክል ነው የላቀ ነው ማቴዎስ 5 ላይ አንብባችኋል አይደል ማቴዎስ 5 ላይ ጌታ ኢየሱስ ሲያስተምር ለቀደሙት እንዲህ እንደተባለ ሰምታችኋል እኔ ግን እላችኋለሁ ብሎ ያነሰ ስታንዳርድ ነው ሴት የሚያደርገው የከበደ ነው ሴት የሚያደርገው የከበደ አንድ 6 ጊዜ እንደሱ ቆሞ ለቀደሙት እንዲህ እንደተባለ ሰምታችኋል ይልና እኔ ግን እላችኋለሁ ይላል ማቴዎስ ምዕራፍ 5 ቁጥር 21 ላይ ለቀደሙት አትግደል እንደተባለ ሰምታችኋል የገደለ ሁሉ ፍርድ ይገባዋል እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ቁጥር 27 አታመንዝር እንደተባለ ሰምታችኋል እኔ ግን እላችኋለሁ ብሎ ጭራሽ የከበደ ነገር 31 ላይ ሚስቱን የሚፈታት ሁሉ የፍቺዋን ጽህፈት ይስጣት ተባለ እኔ ግን እላችኋለሁ ህጉን በጣም አቀጣ ነው ቁጥር 33 ለቀደሙት በውሸት አትመ ነገር ግን ማህበራዎችህን ለጌታ ስጥ እንደተባለ ሰምታችኋል እኔ ግን እላችኋለሁ 38 አይን ስለ አይን ጥርስም ስለ ጥርስ እንደተባለ ሰምታችኋል እኔ ግን እላችኋለሁ ክፉን አትቃወሙ 43 ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ተሆኑ ዘንድ ጠላቶቻችሁን ምን አድርጉ ውደዱ አከበደው አይደለ አከበደው በጣም አከበደው ነው ትክክል ነው ያከበደው ትክክል ነው ምክንያቱም እኛ ክርስቲያኖች ሆነናል ጌታ አግኝተናል የእግዚአብሔር ልጆች ሆነናል የባህሪው ተካፋዮች ሆነናል ቅዱሱ መንፈሱ በውስጣችን መኖር ጀምሯል ቅዱሱ መንፈሱ እግዚአብሔር በእኛ ውስጥ ማለት ቤተ መቅደስ ሆነናል እኛ ቃሉ በእጃችን አለ ጸጋው በእኛ ዘንድ አለ መንፈሱ በእኛ ዘንድ አለ ከኛ የበለጠ ካልተጠበቀ ከማን ይጠበቀው ታዲያ ታይሁን ያነሰ ኑሮ ለመኖር ነው ለኖር እሱ ያወዛዋል እዚህ ላይ ስታነቡ እላችኋለሁ ብሎ ቁጥር 20 ላይ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አያችሁ እግዚአብሔር ከኛ የሚጠብቀው ተመልከቱ በጣም ሀይ ነው ስታንዳርዱ በጣም ሀይ ነው አውርደን እኮ ከሰከስ መሬት አቧራ ለአቧራ አመድ ለአመድ እኮ ቆጥተ ነው ይሄን እግዚአብሔር ዘራ ያለውን ስታንዳርዱን የሰጠን መሬት ለመሬት ትቢያ ለትቢያ አሸኑ አለፋ እግዚአብሔር ያውቃል በጣም ሩቅ ሄደን አላያችሁ በጣም ሩቅ ሄደን ከእኛ ራስ አይወርድም ፍርዱ ከእኛ ራስ አይወርድም በተለይ የምናስተምር ሰዎች
بزوس لسقى عورة بزوس لسقى سقى نمقان بقطو بعمرنا منكش بقطو بعمرنا منكش لسقى بزوس أنا درنا سوي تشلو سقى إن اللايسنس قطب يفعل لبطن نقدر لما درة لتشنسا هذا هو قطب اللي سقى قبل نسوله سقى بتحمل كبرنا نقدر يكبرنا نقدر سقى إذا تيتو لاي سينقدر أوريو كدوس أوروس لسقى سينقدر مينا تيتو ولد قطر أسر أنجلا سوتشين هلو يميادن يجزاهير سقى تبل طالنا يلنا يهين سقى هاتي أتنين نتننا ألماوي مينيوتن كدن يلا سقى من دم يستب يهين أبرنا لاستب على ما يجو يهين أبرنا بس سقى من دانو بتشا يارد بكاتنا قرنا سوون بكاتنا درنا يا فزي عدن ولكن هناك اشخاص يمكنهم ان يكونوا من اجل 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 من مارو سوستين يوم نايم يجرشام إذا بيرهول بيزك الرئة وتشيني أسكرا هول بيزك الرئة وتشيني the remnants يعني بابو آل كدرو جمبرو كدرو جمبرو remnants آل كجلس يوم توت النزيه remnants ناجح كجلس نسويها براويان راف سوست لا يستانو بو راويان صوت قطر أسرع بولت جمرو منيلا وندموشوا من أربعة ياو زيادة هير يمي أسكت أشوف كفونا يمي أنا لب كان أنت باندا شون دايو تتنك أبو نعكرن كان أنت ما نم بعدي أتمت ترى اللي كان يان دايبون زار يتبلو ستة راس على بيجان دان دوك هذا سبر ساتشو ثما كاكو بس يا نشوف ميسكو لا ما نشوف ميسكو بيعندن دوغا درس برساچو تماكاكو يمجمري امنتاچين اسكماچارنا شواصلتان بنتبق يكريستوس تكافايوچ هوننالنا ييتباله زاري دمصو بتسنت بماسمرر اندهونا لباچو انكنيا اتاتو سنتو ياسمرروت انمان نبرو بموسي تمرتو بغزي يوتو حلو ايدلو من 40 عامت يتقطاباچو انمان نبرو ريساچو مدر بلا يودق حاتياتن يادربو انرسو ايدلو من كانت عززتهم بقر ودرفتون دايقبو يما لباتشو انما نبهو بعد ما مناتشو انتنك لقبون دارت شاراتشو انا يلن يما يهودا دقمو يهودا دقمو سيصف يهودا عمست لاي مني لا يهودا عمست داروغن كلهم عندي جزي فتصمو منم يتماراتشو بتونو جيتا كدرس اگر هزبون عدنو يما يمنوتن بغوالا اندا تفاتشو لاساسفاتشو ودر لما ترسان نمي سبو لما نيوش نمي سبو كلهم يوقاتشو بتونو I still want to remind you نمي لاساسفاتشو ودر من دنو لاساسفاتشو يمي ودر جيتا كدرس اگر هزبون عدنو عوتوتواتشو قيبارن عشاقرواتشو يمامو تنجر نبرو على تنو مامو بوالا يقرط يمامو تنا تشاو مين يمامو تنجر بوالا اندا قفا تشاو لا تسبا تشاو دابلو يذلقو غن قريتاوچ አሉት ተስፋይቱን ምድር የወረሱ ቅሬታዎች አሉ ከባቢሎን የተመለሱ አሉ ቅሬታዎች ናቸው የተመለሱ የወጡት ሁሉ አልተመለሱ እዛው ይቀሩ አሉ ቅሬታዎችን ግን ملسا زيادي ازرا اندسو الى ازرا مغراف 9 قطر 8 لا ازرا من الى 9 8 لا صلوت نو ميصليو بصلوتو وسط من الى اهونن قريتا ايتولن زند بتقدسو سفراو تشينكارن يسطن زند املاكاچينم عيناچينن يابرا زند ببارنتم صادن تقيت يهوت متادسن يسطن زند لتقيت جزي كاملاكاچين كزيابير موغس اصدقونا قريتا
ባቢሎን የተመለሰው ቅሬታ ነው ማለት ነው። ከዓለም ሁሉ ይመለሳል አሁን እስራኤላውያን ወደ የተመለሱ ናቸው። ሁሉ ማለት ተመለሱ አማኛው አልኳል ግን አሁን የሚመለሱ አሉ። ይመለሱ የተመለሱ ያሉ አሉ። ስለነሱም ሲናገር መጨረሻ ላይ ስለሚሉትም ሲናገር ቅሬታዎቹ እንደሚሉ ነው የሚናገር። ቅሬታ ትንቢተ ዘካርያስን ስታነቡ ትንቢተ ዘካርያስ ምዕራፍ 13 ቁጥር 7 እስከ 9 13 7 እስከ 9 እንደዚህ ይላል። ሰይፍ ሆይ ባልንጀራዬ በሆነው ሰው በእረኛዬ ላይ ንቃ ይላል የሰራዊት ጌታ። እረኛውን ምታ፣ በጎቼን ይበተናል፣ እጄንም በታናናሾች ላይ ይመልሳለሁ፣ በምድርም ሁሉ ላይ ሁለት ክፍል ተቆርጠው ይሞታሉ። ይሄ መጨረሻ ላይ ስለሚሆነው የሚናገረው ዘካርያስ መጨረሻ ላይ ጌታ ሊመጣ ሲል ስለሚሆነው ነገር በእስራኤል ነው የሚናገረው። በምድርም ሁሉ ላይ ሁለት ክፍል ተቆርጠው ይሞታሉ ይላል እግዚአብሔር፣ ሶስተኛውም ክፍል በእርሷ ውስጥ ይቀራል። ሶስተኛው ዋን ተርድ ይቀራል ማለት ቅሬታ ይሆናል ነው። ዋን ተርድ ቱሰሮቹ ያቀራል። ሶስተኛውን ክፍል ወደ እሳት አገባለሁ፣ ብርም እንደሚነጠር አነጥራቸዋለሁ፣ እነርሱም ወርቅም እንደሚፈተን እፈትናቸዋለሁ፣ እነርሱም ስሜን ይጠራሉ፣ እኔም እሰማቸዋለሁ፣ እኔም ሕዝቤ ነው እላለሁ፣ እርሱም እግዚአብሔር አምላኬ ነው። ዋንተ ቅሬታ ማጆሪቲ ቤተክርስቲያኑ እነሱ እነሱ ይሄ በጅምላ እንደዚህ ተንጋግተን ዝም ብለን ማንም ሁሉ ዝም ብሎ ተንጋግቶ የሚገባ መስሏችሁ ከሆነ ወርጌ እነሱ ብሎ ነገር መጽሐፉ በግልጽ ነው የሚለው። ሮሜ 11 ተመልከቱ። ስለ እስራኤል ነው የሚናገረው። የሮሜን ቤተክርስቲያን ለመምከር ነው ግን የሚጽፈው፣ እኛ ለመምከር ነው የሚጽፈው። ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንህ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ጥመቅ። ጭከናው በወደቁት ላይ ነው፣ በቸርነቱ ግን ጸንተ ብትኖር የእግዚአብሔር ቸርነት አንተ ላይ ያለዚያ አንተ ደግሞ ትቆረጣል። አያችሁ ምነው ያለዚያ አንተ ደግሞ ትቆረጥ ለክርስቲያኖች ነው የሚናገረው። እንደዚያም ደግሞ ባለማመናቸው ጸንተው ባይኖሩ ንስሐ ቢገቡ ማለት ነው ቢመለሱ ማለት ነው ጸንተው ባይኖሩ በዛፉ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያገባቸው ይችላልና። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረትህ ሳትሆን በመልካም ወይራ ከገባህ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም? ወንድሞች ወይ ልባሞች የሆናችሁ እንዳይመስላችሁ ይላል ጳውሎስ። ስለዚህ ሆናችሁ እንደዚህ ነው መጽሐፍ ቅዱስ። ኃጢአት መኖርን ኢንካሬጅ አያደርግም መጽሐፍ በጭራሽ በጭራሽ። በክርስቶስ ወደ አብ መቅረብ የቻል ነው እግዚአብሔር እንደዚህ ስለሆነ እሱም ወደ እኛ የቀረበው በክርስቶስ በኩል የሆነው በቀጥታ ልንቀራረብ ስለማንችል በቀጥታ ለመቀራረብ ስለም እሱ እሳት ስለሆነ የሚቃጥል ብርሃን ውስጥ ስለሚኖር እኛ ደግሞ ጭን ስለሆነ ምናምን በቀጥታ ከኛ ጋር ሊገናኝ አይችልም። ስለዚህ ራሱን በክርስቶስ ኢንሱሌት አድርጎ ኢንሱሌት ማድረግ ታውቃላችሁ። አሁን ይሄ ገመድ እዚህ ውስጥ የሚሄደው ኢንሱሌተር ነው፣ በዚህ በላስቲኩ ኢንሱሌተር ነው። ከስር ያለው ሽቦ እሳት ነው። ማንኛችንም ልንነካው አንችልም። እሱ በህይወታችን ፈርደን ካልሆነ ነገር ግን እግዚአብሔር በክርስቶስ ራሱ ሸፍኖ በክርስቶስ ራሱ ጠቅልሎ ነው ወደ እኛ የመጣው። እኛንም ወደ ራሱ ሲያቀርበ በክርስቶስ ጠቅልሎ ነው። ያለዛ አንኳኳንማ አጥፊና ጠፊንና ሁልጊዜ አጥፊው ስሮ ሁልጊዜ ጠፊዎቹ እኛ ልንነካው አንችልም። እሱ እሳት ክርስቶስ በመሃላችን እንዲገባ አስፈላጊ ሆኖ በዚህ ምክንያት ነው።
እግዚአብሔር ራሱ ወደኛ ሲመጣ በክርስቶስ ነው የመጣው ስጋ ለብሶ ወደኛ እኛንም ወደ ራሱ ሲያቀርበን በክርስቶስ አርቦ ነው ያቀርበን በራሳችን በፊቱ መቆም አንችል በጭራሽ ይሄንን ነው እንድናይ ያሰብኩት እንዲያው በሚኖር ሶስት ጊዜያት እንደገና ከነጎዲያ ድረስ ይሄንን ሐሳብ ነው በጣም የሚያስፈልጋ ሆነ ነው እኔ ማም በጣም ለምን ትንሽም አይደለም በጣም በስቷል ቅጣቷል ነገራችን በጣም ቅጣቷል ጨርሶ ይሄን እግዚአብሔርን ቃ ሀሁንም እንኳን የማናውቅ ነው ምን መስለው በየቦታው የሚደረገው ነገር ስታዩ ስትሰሙ እንዲህ ሆነናል እንዲለካ እዚህ ድረስ ዘጠናል እንዴ እንደው ሀሁ ክርስትና ሀሁም እንኳን ጠፍቶናል እንዴ ያስብላችሁ ስለዚህ መለስ ብሎ ይሄንን መሰረታዊ የሆነ ነገር እንደገና ማየት እንደሚያስፈልግ እኔ በጣም ስላመንኩ ኃላፊነቴም ነው ብዬ ስለማምን ይህንን እንድናገር እግዚአብሔር መጋቢ ያደረገኝ ለዚህ ነው ብዬ ስለማምን ሰው ሊሰማው ባይወድም እንኳን እርግጠኛ መስማት የማይወዱት ሰዎች ሞልተዋል እንዲያን ትምህርት የማይወዱ አብዛኛው የማይወድ ሳይሆን አይቀርም ብዬ ገምታለሁ አብዛኛው አይወደደው ይተው ካልወደደው ይተው እግዚአብሔር ከወደደው ይበቃኛል ጥቂት ሰው 5% ሰው እግዚአብሔር ቤት ውስጥ ያለው 5% ወደ ልቡ ከተመለሰ ይበቃኛል